ያለበትን ዲሞክራሲያዊ ልምምድ ማሳደግ ብቻ ነው። ይህ በድርድርና በእነሱ ወገን የሚታይ ቢሆንም እዚህ መሀል ተቀምጠው በሸኔም በሌሎችም አማጽያኖች የማይጨበት ተስፋ የሚጠብቁ ሰዎች ደግሞ አሉ። ኦሮሚያ ውስጥ አርሲ አካባቢ አንድ የሚታወቅ አባባል አለ። አንድ ሞኝ አዳኝ ለአደን ካልወጣው ብሎ ከቤተሰብ ተሰናብቶ አደን ከወጣ በኋላ አንበሳ ሊገድል ወጥቶ በአራተኛው ቀን በአንበሳ ይበላል። በአንበሳ መበላቱ ጭምጭምታ ወሬ ተሰምቷል። ግን መበላቱን የማይቀበሉ ሰዎች በየቀኑ አዳዲስ ዜና ያመጣሉ። ዛሬ ሞኞ ወይም ጎብቻ አራት አንበሳ ገደለ፣ ሰሞኑን በድል ይመለሳል ይላል። በሳምንቱ የለም አራቱን አንበሳ እየገፈፈ ቆዳቸውን እስኪያወጣ ድረስ ትንሽ ጊዜ ወስዶበት ነው ይመጣ ይላል። በሳምንቱ የነዛን አራት አንበሶች ቆዳ ሰፍቶ ልብስ አድርጎ ለብሶ ሊመጣ እየተዘጋጀ ነው ይላል። በሳምንቱ እዛ አካባቢ ያለ ገዢ በጀግነቱ ተደሞ ሽልማት ሊሸልመው ድግስ እያዘጋጀ ስለሆነ እሱ ይዞት ነው ይመጣ ይላሉ። ያ የተበላው ሞኞ እስካሁን ይመጣል እየተባለ ይጠበቃል። ይህን በሞኝነት የመጠበቅ ነገር ትተን ኢትዮጵያ ውስጥ በሰላም በምርጫ በዲሞክራሲ ካልሆነ በስተቀር በጠመንጃ በአፈሙዝ ከእንግዲህ በኋላ ስልጣን ይዞ ማስተዳደር አይቻልም። በብዙ ምክንያት አይቻልም። ያለው አማራጭ ሀሳብ ማደራጀት፣ መትጋት፣ ህዝብ ማሳመንና በዚያ በሀሳብ ልዕልና ስልጣን መያዝ ብቻ ነው እና ተስፈኝነት በማይጨበጥ ነገር እንዳይሆን ጥንቃቄ ያስፈልገዋል። ይህ ተስፈኝነትም ሰላሙን በአንድ በኩል እንዳይመጣ የሚገዳደረውና የሚያስቸግረው ብዬ ስለማስብ ነው። ከአማራ ክልል አንጻር በተደጋጋሚ እንዳነሳሁት በአማራ ክልል በሁሉም ዞኖች ምናልባት ከከሚሴ በስተቀር በሁሉም ዞኖች ከህዝብ ጋር ውይይት ለማድረግ እድል አግኝቻለሁ። በተደጋጋሚ ከአማራ አካባቢ የተወለዱ ምሁራን፣ የሃይማኖት አባቶች፣ ባለሀብቶች፣ ወጣቶች ውይይት ለማድረግ እድል አግኝቻለሁ። በእነዚያ የውይይት ጊዜ ውስጥ ከሞላ ጎደል በሁሉም አካባቢ የጋራ በሚባል መልኩ የሚነሱ ሶስት ወሳኝ ጥያቄዎች ነበሩ። አንድ የልማት ጥያቄ፣ ተጎድተናል፣ ወደ ኋላ ቀርተናል፣ ልማት የለም የሚል። ሁለት የህገ መንግስት ጥያቄ፣ ህገ መንግስቱ አግሎን ተነስቷል፣ ማሻሻያ ያስፈልገዋል የሚል። ሶስት የወሰን ይገባኛል ጥያቄ። ከዚህ በተጨማሪ በመልካም አስተዳደር በአንዳንድ ጉዳዮች የሚነሱ እዚያም እዚያም እንደየከባቢው የሚለያዩ ጥያቄዎች ነበሩ። እነዚህን ጥያቄዎች ከተወያየን በኋላ አደራጅተን የአማራን ህዝብ ጥያቄ መመለስ አለብን፣ ይህንን ጥያቄ ቸል ብለን በመሄድ ዘላቂ ሰላም ልናረጋግጥ አንችልም የሚል ቁርጠኛ አቋም ነበረ። ለምሳሌ ልማት በሚመለከት ባለፉት 5 ዓመታት በአማራ ክልል 53 የመንገድ ፕሮጀክቶች ቀርጸን ስራ ጀምረናል። እነዚህ ፕሮጀክቶች 3200 ኪሎ ሜትር ይሸፍናሉ። ጣሊያን ትልቁ ልማት በኢትዮጵያ የሰራ የሚባለው ኃይል በቆይታው በ5 ዓመት ውስጥ እንደ ሀገር 6000 ኪሎ ሜትር መንገድ ሰርቷል። ባለፉት 5 ዓመታት በአማራ ክልል ብቻ 3200 ኪሎ ሜትር መንገድ ስራ ተጀምሯል። ከዚህ ውስጥ 1300 ኪሎ ሜትር ተጠናቆ ስራ ጀምሯል። የባህር ዳር ድልድይን ብቻ ብንወስድ አባይ የነበረው ድልድይ
በማንኛውም ሰዓት ሊፈርስ ይችላል ጎንደርና ጎጃምን ማገናኘት ያስቸግራል የሚል ጥያቄ የነበረ ቢሆንም በአንድም ዞን በነበረን ውይይት አሁን እኛ የሰራነውን አይነት ድልድይ እንዲሰራ ጥያቄ አልቀረበም ሊቀርብም አይችልም ምክንያቱም ኢትዮጵያ ውስጥ ታይቶ ስለማይታወቅ ሰው የማያውቀውን ነገር አይጠይቅም አሁን ባህር ዳር ላይ የሰራነው ድልድይና አፕሮች ሮዱ ሲደመሩ 2.4 ቢሊዮን ብር ገደማ ወስደዋል 2.4 ቢሊዮን ብር አውጥተን ድልድይ ስንሰራ የመጀመሪያችን ነው ይሄ ድልድይ አፕሮቹ 51 ሜትር ራሱ ድልድዩ 49 ሜትር በአቨሬጅ 50 ሜትር ስፋት አለው በሁለት መንገድ 3 መኪና የሚያሳልፍ 6 ሌን አለው በሁለት መንገድ መኪና ብቻ ሳይሆን ሳይክል የሚሄድበት 3 ሜትር አለው በሁለት መንገድ 5 ሜትር እግረኛ መንገድ አለው ውበቱን ትተን በዚህ ስፋት ልክ እና ያን ርዝማኔ የያዘ መንገድ ድልድይ ኢትዮጵያ ውስጥ ስንሰራ የመጀመሪያችን ነው በጥራቱም በዋጋው የሆነበት ምክንያት ያ የህዝብ ጥያቄ ምላሽ ማግኘት አለበት ምላሽ ሳንሰጥ እንዲሁ መቀጠል አይቻልም ከሚል ነው እዚህ ጋር ሊሰመርበት የሚገባው ነገር ይህ 3200 ኪሎ ሜትር መንገድ እንደ ከዚህ ቀደሙ አማራን ከትግራይ አማራን ከቤኒሻንጉል አማራን ከኦሮሚያ አማራን ከአፋር የሚያገናኝ መንገድ አይደለም 100% በሚባል ደረጃ አማራን ከአማራ በዞንና በወረዳ ኮኔክት የሚያደርግ መንገድ ነው። ከዚህ ቀደም የፌደራል መንገድ ተብሎ የሚቆጠረው ከዚህ መቀሌ የሚሄደው ወይም ከዚህ ጎንደር የሚሄደው ወይ ከጎንደር መተማ የሚሄደው ወደ ሱዳን የሚሻገሩ ሊሆን ይችላል። እነዚህ መንገዶች ግን አብዛኛዎቹ ዞኖቹን ከዞኖች ወረዳን ከወረዳ የሚያገናኙ ናቸው። ይህ ማለት በክልል ውስጥ ከፍተኛ የልማት እንቅስቃሴ እንዲደረግ ያደርጋል። የህዝቡን ጥያቄ ለመመለስ የምናደርገውን ጥረት በተጨባጭ ያመላክታል። ሁለተኛ 3200 ኪሎ ሜትር አንድም ኪሎ ሜትር ሽሮ ፈሰስ የለው አስፓልት ኮንክሪት ነው። ለጊዜው ለመመለስ ሳይሆን ጠንካራ ለትውልድ የሚሸጋገር መንገድ መስራትን ሐሳብ ያደረገ። ሶስተኛ በጥገና የምንሰራቸውን አይጨምርም። ቀድሞ ተሰርተው በጥገና የምንሰራቸውን አይጨምርም። ይሄ ጉዳይ ከመንገድ አንጻር በቂ ነው ባይባልም በአማራ ክልል የተነሳውን የልማት ጥያቄ ለመመለስ መንግስታችን ብዙ ርቀት እንደሄደ አመላካች ነው። ከዚያ በላይ 10000 20000 30000 ኪሎ ሜትር መንገድ ቢሰራም አይበቃም። አማራ ክልል ትልቅ ክልል ነው። ብዙ ሊገናኙ የሚገባው ቦታዎች አሉ። በአምስት አመት ውስጥ ግን የሞከርናቸው ሙከራዎች ለህዝቡ ጥያቄ ያለንን ክብር የሚያሳዩ ናቸው። ከዚያ በተጨማሪ ሁላችሁም እንደምታውቁት የአማራ ክልል ለቱሪስት በጣም ምቹ የሆነ ነው። ታሪክ አለው፣ ባህል አለው፣ የሚያምር መልክዓ ምድር አለው። ያን ታሳቢ አድርገን በጎርጎራ ላይ የሰራ ነው የጎርጎራ ፕሮጀክት በእርግጠኝነት ኢትዮጵያ ውስጥ የለም። አንዱም ፕሮጀክት ጎርጎራን አያክልም። ምናልባት እስካሁን እኔ ባለኝ እውቀት በአፍሪካም በዚያ ደረጃ ግዝፈት ያለው ውበት ያለው ጥራት ያለው ሪዞርት መኖሩን እንጠራጠራለን። እኔ አይቻላል። በዚያ ጥራት ልክ ለትውልድ እንዲሸጋገር ተደርጎ የተሰራው ህዝቡ ለልማት ያለውን ጥያቄ በመንግስት በጀት ብቻ ሳይሆን ከሌሎች የፋይናንስ ሶርሶችም አድርገን ብንመልስ የሰውን ድካም የሚገነዘብ ህዝብ ስለሆነ ድካማችን እያየ እያገዘን በቀጣይነት ጥያቄዎቹ ምላሽ እያገኙ ይሄዳሉ ከሚል ሐሳቤ ነው። የላሊበላን ውቅር አብያተ ክርስቲያን እንደምታውቁት ከፈረንሳይ መንግስት ጋር ፕሬዝዳንት ማክሮን እዛው ድረስ በአካል ይዘናቸው ሄደን የጥገና ስራ ተጀምሯል። በሰላሙ ምክንያት ወጣ ገባ ቢልም የሚሰራው ስራ የላሊበላን ቤተ ክርስቲያን የሚያክል እጅግ ድንቅ የእጅ ስራ ሳይበላሽ ለትውልድ እንዲሸጋገር የሚያደርግ በጣም በጣም ጠቃሚ እሳቤና የስራ ጅማሮ ነው። አካሄዱ መልካም ነው። አልፎ አልፎ በሰላም ምክንያት ወጣ ገባ የሚል ነገር አለ። ግን ያ የሆነበት ዋናው ምክንያት
بتوريست مسهب النت دنك عدنك بوتاوش بدن بيسرو تجمع ماري جبي تجمع ماري سرادل ليجينش للكمل السابين ولا تشوفنا متاستاوسوت يفاسيل بيت منجست بتعمس دنا كيسرا نيت سرا جن جماش أكالو فرسوال يفرسون فاسيل نوس الناس قوين ينورنو هي أقبى بايد اللهم